አምስቱ የአማራ ፖለቲካ ፓርቲዎች በአንድ ተዋህደው የአማራ ማህበራዊ ራይ ግንባር አማራ በሚል ግንባር ፈጠሩ። ግንባሩን የፈጠሩት የመላው አማራ ህዝብ ድርጅት መአሂድ፣ የመላው አማራ ህዝብ ፓርቲ መአህፓ፣ የአማራ ህልውና ለኢትዮጵያ አንድነት ድርጅት አያድ፣ የነጸብራቅ አማራ ድርጅት ነአድ እና የአማራ ዲሞክራሲያዊ ኃይል ንቅናቄ ዲሃን ናቸው። የአማራ ማህበራዊ ራይ ግንባር ወይም አማራ የግንባሩ መመስረቻ የቃል ኪዳን ስምምነት በተመለከተ በሰጡት መግለጫ በሀገሪቱ ህልውና ቅንጅት በመፍጠር ሰላማዊ ትግል ለማድረግ ውህደት መፍጠሩን የግንባሩ አስተባባሪ ኮሚቴ ሰብሳቢ አቶ ተስፋዬ መኮንን ገልጸዋል። በአማራ ህዝብ ህልውና ዙሪያ ለተደራጃችሁ የአማራ ድርጅቶች በሙሉ በማዕከላችን የሚለያየን ምንም የመርህ ጥያቄ አለ ብሎ የአማራ ማህበራዊ ራዕይ ግንባር አማራ አያምንም። ስለሆነም ጊዜ ሳናጠፋ ከግንባሩ ጋር እንድትሰለፉ ጥሪውን ያቀርባል። በቀጣይ የምርጫ ከማድረጉ በፊት አገሪቱ አዲስ ሰላማዊ የሽግግር ጊዜ እንደሚያስፈልጋት የአማራ ማህበራዊ ራዕይ ግንባር ወይም አማራ እምነት መሆኑን አቶ ተስፋዬ ተናግረዋል። እንደ ሪፖርተራችን ዋለልኝ ታምር ዘገባ ለአማራ ህልውናና ለኢትዮጵያ አንድነት በሰላማዊ መንገድ ለመታገል ከሌሎች ፓርቲዎች ጋር የሚሰራ መሆኑን ያስታወቀው የአማራ ማህበራዊ ራዕይ ግንባር የህዝቡና የሰብአዊ መብት ተሟጋች ድርጅቶች ድጋፍ እንዳይለየው ጥሪ አቅርበዋል።